የአይሲቲ ወርክሾፕ ቻናል ተከታዮች እንዴት ናችሁ? እኔ በጣም ሰላም ነኝ። ቻናሉን ከወደዳችሁት ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ በማድረግ ደግሞ እንግዲህ ቤተሰብ መሆን ትችላላችሁ። እንግዲህ ዛሬ ደግሞ እንግዲህ በአዲስ መልክ መተናል። ቤዚክ ኮምፒውተር ስኪል ትሬኒንግ ይዘንላችሁ መተናል ማለት ነው። እንግዲህ ቲዮሪውን በፕራክቲካል እየላችሁ ቀርብ አለው ማለት ነው። የዚህን ፕራክቲካል ፓርቱን እየሰራን እናያለን ማለት ነው። እንግዲህ ለዛሬ ቲዮሪውን እንግዲህ ዋን ባይ ዋን ስለ ኮምፒውተር ምንነት ኮምፒውተር ምንድነው የሚለውን እንግዲህ ኮምፒውተር ምን ይሰራል፣ ምን ነገሮች አሉት፣ ኮምፒውተር በስንት ይከፈላል፣ ኮምፒውተር ሃርድዌር ምንድነው፣ ኮምፒውተር ሶፍትዌር የምንላቸውን እንግዲህ አጠቃላይ ዘርዘር አድርገን በዚህ ፖርሽን የማሳያችሁ ይሆናል ማለት ነው። እንግዲህ በቀጣይ ደግሞ ፕራክቲካሊ እያየናቸው ፕራክቲካሊ እየሰራን የማሳያችሁ ይሆናል ማለት ነው። እንግዲህ ቻናሉን ደግሞ ከወደዳችሁት እንግዲህ ሼር፣ ኮሜንት፣ ሰብስክራይብ በማድረግ ደግሞ እንግዲህ ቤተሰብ መሆን ትችላላችሁ። እንግዲህ ቀጥታ ወደ የሚቀጥለው የቲዮሪ ቲካሊ በንድፈ ሀሳብ እያየን እንሄዳለን ማለት ነው። እንግዲህ ተከታተሉኝ እስከ መጨረሻ። እንግዲህ እንኳን ወደ አይሲቲ ወርክሾፕ ቻናል ዩቲዩብ ቻናል በሰላም መጣችሁ እላለሁ። እንግዲህ ቻናሉን ላችሁ እንግዲህ ዛሬ ደግሞ በአዲስ መልክ ቤዚክ ኮምፒውተር ስኪል ትሬኒንግ ይዘንላችሁ መጥተናል። እንግዲህ ከወደዳችሁት እንግዲህ ላይክ አርጉት፣ ሼር አርጉት፣ ኮሜንት አርጉት፣ ሰብስክራይብ ማድረግ ትችላላችሁ ማለት ነው። ቀጥታ አሁን እንግዲህ ስለ ቤዚክ ኮምፒውተር እውቀት እናያለን ማለት ነው። ዛሬ ዲቴይል እንግዲህ በፓርት 1 ቤዚክ ስለ ቤዚክ ኮምፒውተር ስኪል የተወሰነ አሳያችኋለሁ። በፓርት 2 ደግሞ የዚህን ቀጣይ የላችሁ የምቀርብ ይሆናል። ለዛሬ ተከታተሉኝ። ቀጥታ ወደ ቪዲዮ አልፋለሁ ማለት ነው። እንግዲህ አድማጮቼ ተከታተሉኝ። እንግዲህ ቤዚክ ኮምፒውተር ስኪል ትሬኒንግ እንግዲህ እነዚህን ኮንቴንቶች ያካትታል ማለት ነው። ኢንትሮዳክሽን ቤዚክ ኮምፒውተር ስኪልስ፣ ስለ ኮምፒውተር ኢንትሮዳክሽን እናያለን። ኦብጀክቲቭ ኦፍ ዘ ትሬኒንግ፣ የትሬኒንጉ አላማ፣ ኦቨርቪው ኦፍ ዘ ኮምፒውተር፣ አጠቃላይ ስለ ኮምፒውተር እናያለን። ማይክሮሶፍት ዊንዶውስ 7 10 ኤንቫይሮንመንቶችን እነዚህን በደንብ እናያለን ማለት ነው። ፋይል ማኔጅመንት ኤንድ ኦርጋናይዜሽን፣ ባክአፕ ኦፍ ስቶሬጅ ኦፕሽን፣ ማይክሮሶፍት ወርድ 2007-2016 ዩዚንግ ፎርማቲንግ ቱል ባርስ፣ ኢንሰርቲንግ ኢሜጅ ቴብል፣ ፔጅ ነምበር፣ ቴብል ኦፍ ኮንቴንት እነዚህን እናያለን ማለት ነው በፓርት At the end of this training, you will be able to understand what computer is and its functionality የሚሰጠው አገልግሎት እና ኮምፒውተር ምን እንደሆነ እናያለን። ኦፕሬት and use computer for office work purpose of the preparing for examples። እንግዲህ ኦፕሬት ዩዝ ኤ ኮምፒውተር ፎር ኦፊስ ወርክ ፐርፐዝ ኦፍ ዘ ፕሪፔሪንግ ፎር ኤግዛምፕል እነዚህ ነገሮች እንሰራለን ማለት ነው። ፋይል ማኔጅመንት፣ ፋይላችንን ማኔጅ እናደርጋለን። ሪፖርት ኤንድ አቴንዳንስ ሺት፣ ሪፖርት እናደርጋለን፣ አቴንዳንስ ሺት እንሰራለን። ዩዚንግ ኢንተርኔት ፎር ዘ ሪፈረንስ፣ ኢንተርኔቶችን ለመጠቀም እንግዲህ ሪፈረንስ እናያለን። ስቶር ዳታ ኤንድ ኢቲሲ፣ ዳታዎቻችንን ስቶር እናደርጋለን። ሃቭ አዌርነስ ኦፍ ዘ አይሲቲ ቴክኖሎጂ ኢዝ ዩዝድ አስ ኤ ቤዚክ ቱል ፎር ኤንሃንሲንግ ዘ ዲፈረንት ሴክተር ወርክስ። አፕዴት ዩርሰልፍ ቱ ከረንት ኤንድ ዶሚኔትድ ኖሌጅ አይሲቲ። So introduction
እንግዲህ ከኢንትሮዳክሽን ጀምረን እንግዲህ ስለ ኮምፒውተር ዲቴይል ኮንሰፕት ኦፍ ኮምፒውተር እያየን this training will provide an overview of the computer, their component and basic operation ስለ basic operation ስለ ኮምፖነንቶች እናያለን ማለት ነው። in general the training manual is designed to enable training on the basic computer skill እነዚህ ቤዚክ ኮምፒውተር ስኪሎች ዲዛይን ተደርጓል። what computer is and how to apply ኮምፒውተር ምንድን ነው፣ እንደገና እንዴትስ አፕላይ እናደርገዋለን እንጠቀመዋለን in their daily task related በየቀኑ በሚያጋጥሙን የዕለት ተዕለት ስራችን ላይ ኮምፒውተርን እንዴት አድርገን አፕላይ እናደርጋለን፣ ኮምፒውተር ማለትስ ምንድን ነው የሚለው in this manual the following 4 points are incorporated በዚህ ማኑዋል እንግዲህ እነዚህ 4 ነገሮችን ያካትታል። familiarizing with a window environment ፋሚሊያር ማድረግ፣ ፋይል ማኔጅመንት ኤንድ ኦርጋናይዜሽን፣ ባክአፕ ኦፍ ፋይል እነዚህ ስራዎች እንግዲህ ፖይንት ያደርግልናል ማለት ነው። working with MS Word package, working with MS Excel package, working with MS PowerPoint እነዚህን ያካተተ ስራዎች እንግዲህ ኮምፒውተር መጠቀም ይችላል። ኦቨርቪው ኦፍ ኮምፒውተር what is computer ኮምፒውተር ምንድን ነው? The term computer is derived from the word compute ከተባለ ወርድ ነው ማለት ነው። ኮምፒውተር የመጣው ኮምፒት ከሚል ቃል የተወሰደ ነው። the word compute means calculate means compute means calculate ነው ማለት ነው። computer is an electronic machine that accepts እንግዲህ አን ኤሌክትሮኒክ ማሽን ነው፣ በኤሌክትሪክ የሚሰራ ማሽን ነው። አክሴፕት ያደርጋል አክሴፕት ዳታ ፍሮም ዘ ዩዘር ከዩዘር ዳታን ተቀብሎ ፕሮሰስ ያደርጋል። ዘ ዳታ ባይ ፐርፎርሚንግ ካልኩሌሽን ኤንድ ኦፕሬሽን ይሰራል ኦን ኢት እንደ generate the desired output of the result generate ያደርጋል output generate ያደርጋል the operation on it and generates the desired output or results እንግዲህ ኮምፒውተር ማለት አን ኤሌክትሮኒክ በኤሌክትሪክ የሚሰራ ማሽን ሲሆን አክሴፕት ዳታዎችን አክሴፕት ያደርጋል perform user process and data by performing calculation and operate on it and generate the desired output resulቶችን ጀነሬት ያደርግልናል። ኢንፑት ተቀብሎ ጀነሬት ኦር ፕሮሰስ አድርጎ አውትፑት ወይም ሪዛልትን ዲስፕሌይ የሚያደርግ እንግዲህ ኮምፒውተር ብለን እንጠራዋለን ማለት ነው። በኤሌክትሪክ የሚሰራ ዳታን ተቀብሎ ከዩዘር ዳታን ተቀብሎ ፕሮሰስ ያደርጋል። ዳታ ባይ ፐርፎርሚንግ ካልኩሌት ያደርጋል ኤንድ ኦፕሬሽን ኦን ኢት እነዚህን ኦፕሬሽኖች ከሰራ በኋላ ጀነሬት ዘ ዲዛይርድ አውትፑት ሪዛልቶችን ደግሞ አውትፑት ያደርግልናል። ኢን ኬዝ ኦፍ ዘ ማኒተር ኮምፒውተር ኢዝ ኤ ፕሮግራማብል ማሽን ዊዝ ኤሌክትሮኒክ ኤንድ ኤሌክትሮሜካኒካል ፓርት አለው ማለት ነው። ኮምፒውተር የምንለው እንግዲህ ኮምፒውተር ብለን የምንጠራው ፕሮግራማብል ማሽን ነው። ማሽን ራሱን የቻለ በፕሮግራም የተሰራ ማሽን ሲሆን ዊዝ ኤሌክትሮኒክ ከኤሌክትሪክ ጋር የሚሰራ ኤንድ ኤሌክትሮሜካኒካል ፓርት ሊኖረው ይችላል ማለት ነው፣ ወይም ደግሞ አለው ማለት ነው። ሶ ኦቨርቪው ኦፍ ኮምፒውተር performing the following basic computing functions እነዚህን ቤዚክ የሆኑ ኮምፒውቲንግ ፈንክሽኖች ፐርፎርም ያደርጋል ማን ኮምፒውተር። the first one is accepting
ዳታ ኦር ኢንፑት ማለት ነው። ኢንፑት መቀበል ማለት ነው። አክሰፕት ዳታ ፍሮም ዘ ዩዘር ፕሮሰስ ያደርጋል ማለት ነው። ፕሮሰስ ዳታ ፕሮሰስ ከተደረገ በኋላ ዘን ጀነሬት አውትፑትን ይሰጠናል ወይም ጀነሬት ያደርግናል ወይም አውትፑት ኦር ኢንፎርሜሽንን ጀነሬት ያደርጋል። ዜን the fourth one store data or ኢንፎርሜሽንን ወይም ዳታን ስቶር ያደርጋል። in case of the storage device retrieve and send data from information retrieve እናደርጋለን ሴንድ ዳታን እንልካለን ኦር ኢንፎርሜሽን ሶ ኮምፒውተር እነዚህን አድቫንቴጆች ሊሰጠን ይችላል ማለት ነው። እንግዲህ ሌላው ኦቨርቪው ኦፍ ኮምፒውተር ዊዝ ሂውማን ቢንግስ ኮምፒውተር እንግዲህ ከሰው ልጆች ጋር ስናወዳድረው ምን ያክል እንግዲህ አድቫንቴጅ እንደሚሰጠን እንግዲህ የሚያሳይ ዲያግራም ወይም ቴብል ነች ማለት ነው። ሶ ሂውማን አለ እዚህ ጋር እንግዲህ እንደምትመለከቷት ኮምፒውተር አለ ማለት ነው። እንግዲህ የሂውማን ታስኮችን እንግዲህ ማየት እንችላለን፣ ማወዳደር እንችላለን ከኮምፒውተር ጋር ምን ያክል ልዩነት እንዳለን። ካን ቲንክ ያደርጋል የሰው ልጅ ያስባል ማለት ነው። ካኖት ቲንክ ባይ ኢትሰልፍ ኮምፒውተራችን ምንድን ነው? ካኖት ቲንክ ባይ ኢትሰልፍ በራሱ ምንም አይነት ሀሳብ አያመነጭም ወይም ደግሞ ሀሳብ የለውም ማለት ነው። ሰዎቹ በሚሰጡት ሀሳብ ነው ማለት ነው። ኮምፒውተር ኢንፑት ተቀብሎ አውትፑት የሚያሳየን ማለት ነው። ሌላው ጌት ሜንታል ታየርድነስስ የሰው ልጆች ምንድን ነው ፍራቻ የሚባለው ነቨር ጌት ታየርድነስ ምንም አይነት ፍራቻ ነው። ምክንያቱም ኢስ ኖት ሂውማን ቢንግ ሶ ኢዝ ነቨር ጌትስ ታየርድነስ። ዜን ሰርድ ዋን ሜይ ዱ ሚስቴክ እንግዲህ የሰው ልጅ አንዳንድ ስህተቶችን ሊሰራ ይችላል። እንግዲህ ኮምፒውተር ደግሞ ምንድነው ካንት ዱ ሚስቴክ ባይ ኢትሰልፍ በራሱ ምንም አይነት ጥፋት ወይም ምንም አይነት ሚስቴክ ሊሰራ አይችልም ማለት ነው። እኛ በምንሰጠው ኢንፎርሜሽን ምናልባት እኛ ስንሰጠው ሊሳሳት ይችላል እንጂ ኮምፒውተር በራሱ ምንም አይነት አይሳሳትም ማለት ነው። ሶ ሌላው ሃዝ ሊሚትድ ስፒድ በጣም ውስን የሆነ ፍጥነት ነው ያለው የሰው ልጅ ቬሪ ሃይ ስፒድ ነው። ኮምፒውተራችን ደግሞ በጣም ፈጣን ነው ማለት ነው። ቬሪ ሃይ ስፒድ አለው ማለት ነው። ሃዝ ኤ ሊሚትድ ሜሞሪ በጣም ትንሽ ነው ማለት ነው። የሰው ልጅ ሜሞሪ በጣም ትንሽ ነች። እንግዲህ ኮምፒውተራችን ደግሞ ፎር አማውንት ኦፍ ሜሞሪ ሞር የተሻለ ከሰው ልጅ የተሻለ ሜሞሪ ይኖረዋል ማለት ነው። ኮምፒውተር የምንለው ዲቫይስ ኦቨርቪው ኦፍ ዘ ኮምፒውተር ዜን አፕሊኬሽን ኦፍ ኮምፒውተር እንግዲህ አፕሊኬሽን ኦፍ ኮምፒውተር የሚባሉት ኤዱኬሽን አለ፣ ኢንተርቴንመንት አለ፣ አድቨርታይዚንግ፣ ሜዲሲን፣ ሳይንስ ኤንድ ኢንጂነሪንግ፣ ገቨርንመንት፣ ሆም እነዚህ እንግዲህ አፕሊኬሽን ኦፍ ኮምፒውተር ናቸው። ኤዱኬሽን prepare a note and presentation of their lectures. This is distance education using the e-learning to conduct online examination. application of computer የምንላቸው እነዚህ ናቸው ማለት ነው። እንግዲህ ስለ አፕሊኬሽን እንግዲህ ሌላው ኢንተርቴንመንት ዳውንሎድ ቪው ሙቪ ፕሌይ ጌም